إلهي بزنته لنكا مران منقدون انداوك أسجلين ليازو قمدو بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. مدر لاي ستنور هل من يهون سات فرات أيك سات فرا والسن عينو جهن جفنه يلو تن منقد هسب عمبب تأيق يالهن اوقت لسو عكافل بعد الركو ملكام تكبر تدست برقت اينت كمت تنوري لك برقت اينت على منورن اوق موت بيتين يوم جيزينا ساعت لفتر يميجل كستتنونا ነገሮችን አጥብበህ ከመታይ ሰፋ አድርገህ እይ። በራስህ ተማመን። ለሌላው ቃል ከመግባትህ በፊት ራስህን በሚገባ እወቅ። መቼ መተውና መቼ አጥብቀህ መያዝ እንዳለብህም እወቅ። ለማወቅ ትጋ። ራስህን ለሚያጋጥምህ ነገር ሁሉ ዝግጁ አድርግ። ተስፋ በጭራሽ አትቁረጥ። የማያልፍ የለምና የልብህ በር ሁሌም ክፍት ይሁን። አንገትህን አትድፋ። በየትኛውም ሰዓት በየትኛውም ቦታ የነጻነት ስሜት ይሰማ። ከደካማ ጎንህና ከጠንካራ ጎንህ ጋር ተዋወቅ። ሁሉንም እኩል አስተናግዳቸው። ደካማ ጎንህን ብቻ እያሰብክ ራስህን ጭንቀት ውስጥ አታኑር። ምክንያቱም ስለተጨነክ የሚፈጠር ተአምር የለምና። ጠንካራ ጎንህን ተጠቅመህ ደካማ ጎንህን አሻሽል። ጥፋተኝነትህን አምነህ ተቀበል። ማጥፋትና መሳሳት የሰው ልጅ ባህሪያቶች ናቸው በል። በሌላ ሰው ላይ ብቻ ጣትህን አትቀስር። በእያንዳንዱ ቀን የሚከሰቱትን አስገራሚ ነገሮች አስተውል። ለማንነትህ ሁሌም እውነትን ተናገር። በማንነትህ አትፈር። በዓለም ላይ የሚያስከፉና የሚያሳዝኑ ነገሮች ቢበዙም ዋናው አትኩሮትህ መልካሞቹ ነገሮች ላይ ይሁን። ግልጽና ደፋር ሁን። አመስግን። በምንም ነገር ሳትገደም ፈጣሪ በለገሰህ ችሎታ በልጽግ። በነጻነት ኑር። ሁሌም ራስህን ሁን። ሕይወት ብርቅ ናት። አንዴ ከጠፋች አትፈራም። ስለዚህ መልካም ሥራን ከመሥራት ወደ ኋላ አትበል። ለሰው ማጎብደድን ትተህ ለፈጣሪ ስገድ። በማጣትም በማግኘትም በመራቅም በመቀራረብም በመሞትም በመኖርም በመጥገብም በመራብም ብቻ በሕይወትህ ውስጥ ሊያጋጥምህ ደስታና ፈተና አልሐምዱሊላህ በል። ራስህን በራስህ ማንነት መዝን። ራስህን በሌሎች ሚዛን እየመዘንክ ደስታህን አታርቅ። ፈጣሪህን አታማር። እውቀትህን፣ ንብረትህን፣ ገንዘብህን፣ ማንነትህን፣ ቁመትህን፣ መልክህን ከማንም ጋር አታወዳድረው። ስለ ሁሉም ነገር አላህ ምክንያት አለውና። ራስህን በሌሎች መነጽር አትመልከት። መልካም ሥራን አብዛ። ነገር ግን በሰራኸው መልካም ሥራ በሰዎች ላይ አትመጻደቅ። መልካሙን ሥራ ከሰራህ በኋላ እርሳው። በስኬትህ ተደሰት። ነገር ግን ከውድቀትህ ተማር እንጂ ወድቀህ አትቅር። አትቆጭ። ተጠጥተህ እዛው አትቅር። ተነስና ለውጥ አምጣ። ጠንካራ ሙእሚን ከደካማው ይበልጣልና ጠንከር በል። ትጋ። በሰዎች ላይ አትመካ። በአላህ ላይ ብቻ ተመካ። ቢሆንም ግን ሰበቡን አድርሰህ ተወኩሉን ፈጽም። ለጭንቀት ባሪያ አትሁንለት። ዱንያ አታላይነችና
ነገ አላህ ሱብሃነሁ ወተዓላ ከታገስክ በአላህ ፍቃድ ነገ አላህ ሱብሃነሁ ወተዓላ ጀነትን እንደሚመነዳ ተስፋ ያደረክ ኑር። ትዕግስት ቢመረም ውጤቱ ግን ይጣፍጣልና እንደምንም ቻል አድርገህ እለፈው። መከራው ማለፉ ላይቀር ጤንነታችንን ይዞ እንዲያልፍ ግን ማድረግ ያለብን ራሳችንን እንጠብቅ፣ ተስፋ እናድርግ፣ ትዕግስት እንላበስ። ማለፉ ላይቀር በፈገግታ እናሳልፈው። የትዕግስት ውጤት ጣፋጭ ነውና ከልፋትህ ከጥረትህ ጋር ሁሌም ዱዓ አይለይ። ዱዓ ከየትኛውም መሳሪያ ጠንካራው ነውና እንጠቀምበት። ብዙዎቻችን ዱዓ ከማድረግ ተዘናግተናል። ሐቂቃ ቅድሚያ ውስጥህን ለውጥ። በሰውነታችን ውስጥ አንዲት ሙዳ ስጋ አለች። እርሷ ከተስተካከለች ሰውነት ሁሉ ይስተካከላል። እርሷ ከተበላሸች ሰውነት ሁሉ ይበላሻል። እርሷም ልብ ናት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ራስህን አታታልል። ሰዎች ያንተን ውስጣዊ ማንነትህን ባለማወቃቸው ከውጫዊ ማንነትህ በመነሳት የሚሰጡት ምስክርነት አንተ ስለ ራስህ ያለህን ትክክለኛ ዕውቀት እንዳይሸፍንብህ ይላል ኻሊድ ኢብኑ ሶፍዋን ረሂመሁላህ። ለውሳኔ አትቸኩል። ዑመር ኢብኑ ዓብዱልዓዚዝ እንዲህ ይላል፣ አንድ ሰው በርግጥ አንድ ዓይኑ ጠፍቶ ቢመጣ ዓይኑን ያጠፋው ሰው እስኪመጣ ድረስ አትፍረድለት። ምክንያቱም ዓይኔን አጠፋኝ ያለው ሰው ሁለት ዓይኑ ጠፍቶበት ሊመጣ ይችላልና። አጂብ። ትኩረትህን ሰብስብ። ትኩረትህን ወደፊት አድርግ። የኋላህንማ አንድ ጊዜ አልፈዋል። አልሙሐሰቢ እንዳሉት ኢማሙ አውዛዒ እንዲህ ይላሉ፣ ትምህርት ከመማራችሁ በፊት እውነተኝነትን ተማሩ። ዓላማችሁን እውነተኝነታችሁ ነውና የሚመራው። የግቦችን ግብ አትርሳ። ኢማም ኢብኑል ቀይም እንዲህ ይላሉ፣ የሰው ልጅ እግሩ እዚህ ዓለም ከረገጠ ጊዜ ጀምሮ ወደ መጪው ዓለም ወይም አኺራ መንገደኛ ነው። የጉዞ ቆይታው ዕድሜው ነው። ቀንና ሌሊት ማረፊያው ናቸው። ነገህን ዛሬ ጀምረው። ነገ ከዛሬ ጋር አብሮ አለ ይላል ዓሊ ብኑ አቢ ጣልብ ረዲየላሁ ዐንሁ። ጠንካራ ሁን። በሕይወት እንቅስቃሴ ውስጥ ልፍስፍስ ከሆነ ሰው ይልቅ በእንቅልፍ ውስጥ ሆኖ ቆራጥ የሆነ ሰው በንቃት ውስጥ ነው ይላሉ ዓሊ ብኑ አቢ ጣልብ ረዲየላሁ ዐንሁ። ኢማሙ ሻፊዒ እንዲህ ይላሉ፣ ውሳኔ ሳትሰጥ አስተንትን። ወረራ ሳትፈጽም ተዘጋጅ። ሳትጀምር አማክር። ሳያመልጥህ ተጠቀምበት። የእያንዳንዱ ዕለት ጎህ ከበስተ ምስራቅ ብቅ ባለ ቁጥር የአደም ልጅ ሆይ እኔ አዲስ ፍጥረት ነኝ፣ ስለ ሥራህም መስካሪ ነኝ፣ ሳላመልጥህ ተሰነቀብኝ። እኔ አንዴ ካመለጥኩ እስከ ዕለተ ትንሣኤ ድረስ አልመለስም ብሎ አዋጭ ይናገራል ይላል ሐሰን አልበስሪ ረሂመሁላህ። አዱንያ አጭር ናት። ዛሬ ብለን ያልነው ይኸው ትናንት ሆነ። ነገም አላህ ስብሓንሁ ወተዓላ ዕድሜ ከሰጠን መምጣቱ አይቀርም። መጥቶም ዛሬ ሆነ ትናንት መባሉ አይቀርም። ስለዚህ ባለችን አጭር ዕድሜ እንጠቀምባት። ምንም በማድረግ አላህን ስብሓንሁ ወተዓላ የሚያስደስትን ሥራ በመሥራት እሱም ዒባዳ ነው። ዒባዳ ሲባል ግን በሰላት ብቻ የታጠረ አይደለም። ዘካት በማውጣት ብቻ የታጠረ አይደለም። ዒባዳ ዘርፈ ብዙ ትርጓም ያለው ቃል ነው። በአግባቡና የሚጠቅም ትምህርት መማር ዒባዳ ነው። ሰውን የሚጠቅም ትምህርት ማስተማር ዒባዳ ነው። ትምህርት ሲባል ደግሞ ዲናዊ ትምህርት ብቻ አይደለም። አካዳሚክ የሆነ ትምህርት ሊሆን ይችላል። የኮምፒውተር ትምህርት ሊሆን ይችላል። ጎጂን የተባለ ነገር ከመንገድ ማስወገድ፣ ለምሳሌ እንደ ሙዝ ልጣጭም ሊሆን ይችላል፣ ወይም ሌላ ጉዳት ሊያደርሱ ከሚችሉ ነገሮች ማስወገድ ሰደቃ ነው። ሰደቃ ደግሞ ዒባዳ ነው። ዘመኑ ያመጣቸው ፈተናዎች ደግሞ አሉ። ለምሳሌ እንደነ የማህበራዊ ሚዲያ ያሉት ፕሮግራሞች ቲክቶክም በሉት ዩቲዩብም፣ ፌስቡክም፣ ቴሌግራምም ብዙ እነኚህን ተጠቅሞ
ሰውን ለቁም ነገር መጋበዝ፣ ጠቃሚ የሆነን ትምህርት ማስተላለፍ አጅር የሚያስገኝ ሥራ ነውና እሱም ኢባዳ ይባላል። ወጥቶ በቲክቶክ ወይም አንዷ ወጥታ በቲክቶክ ራሷን ገላልጣ እየጨፈረች እየዘፈነች ተከታይ እንዲበዛ ገንዘብ ለማግኘት ስትል አላህን የምታስቆጣ ወይም የሚያስቆጣ ብዙ ናቸው። ሐቂቃ እንዲህ ሰርተው አላህን ስብሓንሁ ወተዓላ የሚያስቆጣ ከሆነ በተቃራኒው ጠቃሚ የሆነን ትምህርት ማስተማር፣ ለሰው ልጆች ቁም ነገር ማስተላለፍ አጅር ያስገኛል። ስለዚህ ጸጋዎች እንደመሆናቸው አደራ ጸጋዎቹ በቁም ነገር ላይ እናውላቸው። አንዳንዱ ቲክቶክ በላእ ነው ይልሃል፣ ወይም ዩቲዩብ በላእ ነው ይልሃል፣ ፈተና ነው ይልሃል። አጠቃቀሙ ላይ ነው እንጂ ችግሩ። ቲክቶክም ይሁን ዩቲዩብም፣ ፌስቡክም፣ ቴሌግራምም ዋትሳፕም አላህ ስብሓንሁ ወተዓላ ካመቻቸልን ጸጋዎች ይቆጠራሉ። ነገር ግን የአጠቃቀማችን ጉዳይ ነው። በእነኛ ዕውቀት ባፈራቸው ውጤቶች ለቁም ነገር የምናውል ከሆነ አላህ ዘንድ ተወዳጅነትን እናተርፋለን። ቁርአን ማስተማር ሊሆን ይችላል፣ ወይም ዳዕዋ ማስተላለፍ ሊሆን ይችላል፣ ወይም የተለያዩ ጠቃሚ የሚባሉ ትምህርቶችን የምናስተላልፍበት ከሆነ አላህ ስብሓንሁ ወተዓላ ይወደናል፣ አጅሩንም ያስብልናል። ስለዚህ አደራ ወዳጆች፣ አደራ አደራ። እድሜያችን አጭር ነው። ሁሉን ነገር ጥለን መሄዳችን ላይቀር መልካም ነገር ጥለን እንሂድ። የቲክቶክ አካውንት ካለን ጥሩ ነገር እያስተማርንበት፣ ወይም ዩቲዩብ መልካም ቪዲዮዎችን እየለቀቅን ከሞትን በኋላ ይጠቅመናልና አደራ እንበራታ። ኢኽላሱ ይጨመርበት። ለአላህ ስንል መልካሙን እንስራ። ከሞትን በኋላ ተመልካቹ ያየዋል፣ መታየቱ አይቀርም። መልካም ከሆነ ባለንበት ቀብር ውስጥ ኢንሻአላህ አጅሩን እናፍሳለን። መጥፎ ከሆነ ደግሞ ምን ያክል የከፋ ሊሆን እንደሚችል መገመት ወላሂ አይከብድም። አደራ አደራ። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተን በሰማችሁት የምንጠቀም ያድርገን። ስብሓነከ አላሁማ ወቢሐምዲከ አሽሀዱ አላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ያ አላህ ኢና ነስአሉከ ሑስነል ኻቲማ። አላሁመ አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና ዓዛበ ናር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።